يا من ملا شرر يا توبة يا الرحمة نزلت يا رحمة يا سوت لات جنوش مسارع يا وبها قير جنات مكفتا يا وبها قير جنات مكفتا رمضان رمضان. السلام عليكم ورحمة الله وبركاته وتنعي تكبرات يا مدحك بيت سويتش اللي تنعتشو دعوناتشو وين بتهم سلامين الحمد لله رب العالمين. እናንተ እንዴት ናችሁ? ደህና ናችሁ ወይ? በቅድሚያ ወድና የተከበራችሁ ሙስሊም እህት ወንድሞቼ ረመዳን ከሪም ቢያላ አላህ ሱብሃነ ወተዓላ ጾሞ ከሚጠቀሙት አላህ ያድርገን። ኢንሻአላህ ዛሬ ትንሽ ዚክር ረመዳን ከሚጽሁፍ ላነብላችሁ መጥቻለሁ። ለጾመኛ የተወደደና የተጠሉ ነገሮችን የሚለው ማለት ነው ማለት ነው። አንድ ጾመኛ የሚከተሉትን የሚፈጽም ይወደዳል። ረሱል ሰለላሁ ዐለይሂ ወሰለም ስሁር ወይም ከጾህ በፊት መመገባችንን እንዲህ ብለዋል። ስሁር ከጾህ በፊት ተመገቡ። በስሁር ረዳኢት አለ። አልቡኻሪ። ጥቂት ንጉረስ ወይም አንድ ጉንጭ እንኳን መጎንጨት ስሁር ያስብለዋል። ወቅቱ ከእኩለ ሌሊት ጾህ እስኪቀዳ ድረስ። ሁለተኛ ስሁርን ማዘግየት ዘይድ ኢብኑ ሳቢት ከነቢያችን ሰለላሁ ዐለይሂ ወሰለም ጋር ስሁር ከተመገበ በኋላ ሱብሂን ሰገድን ብለው ሲናገሩ በመካከላቸው የነበረው ወቅት ምን ያህል ነበር ብለው ጠየቋቸው። እሳቸውም 50 የቁርአን አንቀጾችን የሚያስነብብ ወቅት ነበር አሉ። ሙስሊም። ሶስተኛ ቶሎ ማፍጠር ወይም ጾም መፍታት። ፀሐይ ከመጥለቋ ሲረጋገጥ በፍጥነት ማፍጠር የተወደደ ተግባር ነው። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ሰዎች ፍጡር ላይ እስከቸኮሉ ድረስ ከመልካም አይወገዱም። አራተኛ በተምር እሸት ማፍጠር። አነስ ባስተላለፉት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ካገኙ በተምር እሸት ካላገኙ በተምርም ካላገኙ በውሃ በመጎንጨት ያፈጥሩ ነበር። አቡ ዳዊድ። አምስተኛ በፍጡር ወቅት ዱዓ ወይም ጸሎት ማድረግ። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ የሶስት ሰዎች ዱዓ ተመላሽ አይሆንም፤ ጾመኛ ጾሙን እስኪበታ፣ ፍትሃዊ መሪና ተበዳይ። ተርሚዝ እንደዘገቡት። ስድስተኛ አቅም እስከፈቀደው ድረስ በብዛት መመጽዋት ወይም ቁርአን ማንበብ ጾመኛን ማስፈጠር፣ ሌሎችንም መልካም ተግባሮችን መፈጸም። እብን አባስ ረዲየላሁ ዐንሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም መልካምን በመቸር አቻል ነበራቸውም። በተለይ በረመዳን ከጅብሪል ጋር ሲገናኙ ቸርነታቸው እጅግ ይጨምር ነበር። ጅብሪል በየረመዳኑ እየመጣ ቁርአን ይማማሩ ነበር። የአላህ መልእክተኛ ከጅብሪል ጋር ሲገናኙ ከተላከ ንፋስ የፈጠኑ ቸር ይሆናሉ። ሰባተኛ የሌሊት ሰላት ማብዛት። በተለይ የመጨረሻዎቹን የረመዳን 10 ቀናት የሌሊት ሰላት ማብዛት የተወደደ ነው። አኢሻ ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ ረሱል ሰለላሁ ዐለይሂ ወሰለም የረመዳን የመጨረሻዎቹን 10 ቀናት ጅማሬ ላይ ሽርጣቸውን ጠበቅ አድርገው ሌሊቱን ያለ እንቅልፍ ያሳልፋሉ፣ ቤተሰቦቻቸውንም ያነቃሉ። በሚከተለው ሐዲስ በጥቅሉ እንዲህ ብለዋል፣ የረመዳን ሌሊት በእምነትና ምንዳን በማሰብ የሰገደ ቀደም ሲል የፈጸማቸው ኃጢአቶቹ ይታበሳሉ። ሙስሊም። ስምንተኛ ዑምራን መፈጸም። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ በረመዳን ዑምራን መፈጸም ከእኔ ጋር ሀጅ እንደማድረግ ነው ብለዋል። ዘጠነኛ ሰው ሲሰድበው ጾመኛ ነኝ ማለት። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አንድ ሰው ከሰደበው ወይም ከመታው እኔ ጾመኛ ነኝ ይበል። አንደኛ ለጾመኛ የተወደዱ ነገሮች። ሁለተኛ ለጾም ዕለት የሚጠሉ ነገሮች። የሚከተሉት ነገሮች ለጾመኛ የተጠሉ በመሆናቸው የጾም ምንዳን እንዳይቀንስ ሲባል በጥንቃቄ ልናደርጋቸው ይገባል። አንደኛ በደንብ መጉመጥመጥ፣ በአፍንጫ መሳብ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣
ወደ ውስጥ አደርጉ ጾመኛ ካልሆንክ በአፍንጫ በደንብ ሳብ ተርሚዝ ሁለተኛ መሳሳም ባለትዳሮች ከሁለት አንዳቸው ወይም ሁለቱም የስሜታቸው መቆጣጠር አቅቷቸው ግንኙነት ወደ መፈጸም ወይም የፍትዋት ጠብታ ለማፍሰስ የሚያደርጓቸው ከሆነ መሳሳም አይፈቀድም ነገር ግን የተጠቀሰው ስጋት ከሌለ ችግር የለውም ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ጾመኛ ረመዳን ነብያችን ሰለላሁ ዐለይሂ ወሰለም በሶስት ነገሮች ያልተጠቀመ ሰው ከአላህ ረህመት የወጣ ሰው ነው ብለዋል አንደኛ ረመዳን መጥቶ ራሱን ወደ ኸይር ስራ ያልመለሰ ሰው ሁለተኛ የኔስም ሲነሳ ሰላዋት የማያወርድ ሰው ሶስተኛ እናትና አባቱን በህይወት እያሉ ያልተጠቀመባቸው ሰዎች ናቸው ብለዋል ረሱል ሰለላሁ ዐለይሂ ወሰለም ስለዚህ ታላቅ እንግዳ ብዙ ኸይሮችን ይዞልን እየመጣ ነው እኛ ስለዚህ የተባረከ ወር አጅር ለመሰብሰብ ምን ያክል ዝግጁ ነን በዚህ ታላቅ እንግዳ መምጣት ምክንያት አንደኛ ሸይጣን ይታሰራል ሁለት የጀሀነም በሮች ይዘጋሉ ሶስተኛ የጀነት በሮች ይከፈታሉ ይሉናል ረሱል ሰለላሁ ዐለይሂ ወሰለም በረመዳን ወር በመጀመሪያዎቹ 10 ቀናት አላህ ለባሮቹ ረህመት የሚያወርድበት ነው ሁለተኛ በመካከለኛዎቹ 10 ቀናት አላህ ባሮቹን የሚምርበት ወር ነው ሶስተኛም በመጨረሻዎቹ 10 ቀናት ደግሞ አላህ ባሮቹን ከጀሃነም እሳት ነፃ የሚያወጣበት ነው ይሉናል ረሱል ሰለላሁ ዐለይሂ ወሰለም ያልተጠቀመ የአላህ መልእክተኛ ረሱል ሰለላሁ ዐለይሂ ወሰለም በዚህ ወር ያልተጠቀመ ከአላህ ህዝነት ይወጣ ነው አላህ ይጠብቀን አሜን እና እህት ወንድሞች የ11 ወር ወንጀላችን ተጠራርጎ ገደል በሚገባበት በዚህ ታላቅ ወር ሁላችንም ለኢባዳ መነሳሳት ለኸይር ስራ መሽገዳል ይኖርብናል በዚህ ወር አላህ ጋር ያለንን ግንኙነት ካላስተካከልን መቼም አንስተካከልም አላህ በዚህ ታላቅ ወር ከሚጠቀሙት ያደርገን አሜን ነብዩ ሰለላሁ ዐለይሂ ወሰለም ተናገሩ አንድ ሰው በሞተ ጊዜ ዘመዶቹ በቀብር ስነ ስርዓቱ ላይ ሲጨናነቁ አንድ እጅግ ያማረ ቆንጆ ሰው በጭንቅላቱ በኩል ይቆማል ጀናዛውም እንደተከፈነ ያ ሰው በከፈኑና በሞተው ሰው ደረት መሃል ይሆናል ከቀብር ስነ ስርዓቱም በኋላ ቀባሪ ቤተሰቦቹ ወደ ቤት ሲመለሱ ሁለት ሙንከርና ናኪር የተባሉ መላእክቶች ወደ ቀብሩ በመምጣት ጀናዛውን ያንን ቆንጆ ሰው በመለየት ያንን የሞተ ሰው በእምነቱ ጉዳይ ብቻውን በጥያቄ ይለፈጥጡት ይሞክራሉ ሆኖም ያ ቆንጆ ሰው ይናገራል ይህ ሰው ከኔ አጋር የሆነ ጓደኛ የምን ብቻውን ልትሆ አልችልም እናንተ እንድትጠይቁት ከተመደባችሁ ስራችሁን መስራት ትችላላችሁ እኔ ግን ወደ ጀነት መግባትን ሳላረጋግጥ ትችዋል ሄድም ይላል ከዚያም ወደ ሞተው አጋሩ በመዘር እንዲህ ይለዋል እኔ አንዳንዴ ድምፅህን ከፍ አድርገህ ሌላ ጊዜ ደግሞ ቀስ ብለህ ስታነበኝ የነበርኩት ቁርአን ነኝ ምንም አትጨነቅ ይለዋል ከሙንከርና ናኪር ጥያቄ መስ በኋላ ምንም ጭንቀት አይኖርብህም ጥያቄና መልሱን ካለቀ በኋላ ቆንጆ ሰው አልማሉል አላ በተባሉ የጀነት መላእክቶች የተዘጋጀ ለመልካም ሽታ የሚያወድና ከሀር በተሰራ ልብስ የተዘጋጀ አልጋ ይዘጋጅለታል ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት በቂያማ ቀን አላህ ሱብሃነሁ ወተዓላ ፊት ስንቆም ከቁርአን የበለጠ ለኛ የሚከራከርልን አይኖርም ከነቢያትም ከመላእክቶችም በበለጠ አላህ ሱብሃነሁ ወተዓላ እኛንም ቁርአኑ አላህ ያግራልን በረመዳን የምንጠቀምበት አላህ ያድርገን እንጀራችንን ይቅርታ የሚባለው ሰዎች አላህ ያድርገን ረመዳን ነቢያችን ሰለላሁ ዐለይሂ ወሰለም በሶስት ነገሮች ያልተጠቀመ ሰው ከአላህ ረህመት የወጣ ሰው ነው ብለዋል አንደኛ ረመዳን መጥቶ ራሱን ወደ ኸይር ስራ ያልመለሰ ሰው ሁለተኛ የኔስም ሲነሳ ሰላዋት የማያወርድ ሰው ሶስተኛ እናትና አባቱን በህይወት እያሉ ያልተጠቀመባቸው ሰዎች ናቸው ብለዋል ረሱል ሰለላሁ ዐለይሂ ወሰለም ስለዚህ ታላቅ እንግዳ ብዙ ኸይሮችን ይዞልን እየመጣ ነው እኛ ስለዚህ የተባረከ ወር አጅር ለመሰብሰብ ምን ያክል ዝግጁ ነን
በዚህ ታላቅ እንግዳ መምጣት ምክንያት አንደኛው ሸይጣን ይታሰራል፣ ሁለት የጀሃነም በሮች ይዘጋሉ፣ ሶስተኛ የጀነት በሮች ይከፈታሉ ይሉናል ረሱል ሰለላሁ ዐለይሂ ወሰለም። በረመዳን ወር በመጀመሪያዎቹ 10 ቀናት አላህ ለባሮቹ ረህመት የሚያወርድበት ነው። ሁለተኛ በመካከለኛዎቹ 10 ቀናት አላህ ባሮቹን የሚምርበት ወር ነው። ሶስተኛም በመጨረሻዎቹ 10 ቀናት ደግሞ አላህ ባሮቹን ከጀሃነም እሳት ነፃ የሚያወጣበት ነው ይሉናል። يا من ملا شرر يا توبة يا الرحمن إذنتي يا رحمة يا سلطلات جنوش مساريا يا وبهجر جنات مكفتا يا وبهجر جنات مكفتا رمضان.